ቴንክ ዩ። እሺ ዞሮ ይመጣል። ፍርቱ ሚዲያ አለ ሚዩት ነ ስምንት ደቂቃ አለ። እሺ አለሁ። ኒውትራል ነኝ ብያለሁ፣ ይሰመርልኝ። ከምሰማቸው አንግሎች ነው እናገር የምፈልገው። አንተም ከሰጠው ካስቀመጣቸው ነገሮች መነሳት ጥሩ ነው። ከጎኔ ያለው ወንድም እርምት ብወስድ ደስ ይለኛል። አመራር ከሆነ ህዝብ ላይ የሚታሰብ ነገር ሳይሆን ያሰበው ህዝብ ላይ ወንጀል እንዲፈጸም ነው ያሰበው። ይስተካከል ባይ ነኝ። ይስተካከል ጥሩ ነው። ምክንያቱም እርስ በራሳችን እየተነጋገርን ሀሳብ ለሀሳብ አንዱ ለአንዱ የሚሸጠውን ሀሳብ ሳይሆን እየሸጥክ ያለኸው የማይሸጠውን ሀሳብ ገበያ ላይ ባታወጣ ጥሩ ነው። ይሄ የሚሸጥ አይደለም። ተወው ብዬ ነው የምመክርህ፣ እንደ ወንድም ማለት ነው። በተረፈ ከላይ ከፍ ብሎ ያለ ወንድም ያለ የምናገረውን ሀሳብ በርታ፣ እንደ ድጋፍ ነው፣ ቀጥልበት። ሀሳብ ታሪክ ብቻ ሳይሆን እውን የሆኑ ነገሮችን ተጨባጭ የሆኑ ነገሮችን እያገናዘብክ ነው የምትናገረው። ስትናገርም ረጋ ብለህ ስለምትናገር በዛው በርታ፣ እናቀጥል ነው የምለው። አብዛኞቻችን እንደ ፈረስ ጋሪ አንድ ልክ የተሰራልን የሆነ መንገድ አለ። ያችን መንገድ ብቻ ይዘን የምንሄድ መሆን የለብንም ብዬ አስባለሁ። ሀሳብ ከሰጣችሁን ሀሳባችሁን እንድንገዛ እንዳንድ ግለሰብ እኔ ኒውትራል ነኝ አይደል? ኒውትራል ሁኜ ሀሳብን ለመግዛት የመጣው ሰው ነኝ። ሀሳብን ሊገዛ የመጣ ሰው የትኛው ከየትኛው ይሻላል የሚለውን አመዛዝነው መግዛት እንድችል ያግዘኛል ብዬ አስባለሁ። ምክንያቱም ደጋፊም ስትሆኑ በሀሳብ መከራከር እና ግለሰብን መወንጀል ይለያያል። ሀሳብ ላይ ተንተርሰን ብናወራ ይህ ሀሳብ ነው። ለምሳሌ በአንድ ወቅት ላይ ሶክራቶስ እና ፕሌቶ ሲከራከሩ በ18ኛው በዛኛው ዘመን በኤንሸንት ፊሎሶፈሮች ናቸው ሲከራከሩ ዋት ኢዝ ዘ ትሩዝ ይላል የሚል ሀሳብ አንስተው ሁለቱም ሲከራከሩ ዳያሎግ ሲያደርጉ ነበር። ዋት ኢዝ ዘ ትሩዝ ብሎ ሲናገሩ ለእኔ ሌብነት መስረቅ መልካም ከሆነ ለቴዲ መልካም አይደለም ወይ? እኔ መልካም ነው ብዬ ካልኩ ለቴዲ መልካም አይደለም ወይ ብዬ ለወገን የማሰብ ለወገን የመቆርቀር እንዲችል ብታደርጉ እንደ ፖለቲከኛ እኔ ቢሆን መልካም ነው ብዬ አስባለሁ። አንደኛ ፕሪንስፕል ይኑረን። ፕሪንስፕል ያስፈልጋል። የምናወራውን ነገር የጀመርነውን አረፍተ ነገር ልክ እንደጀመርን በጀመርነው መልኩ በጥሩ ሁኔታ ብንጨርስ፣ ምክንያቱም የሚያዳምጠን ሰውም ልብ ብሎ እንዲያዳምጠን በር ብንከፍት መልካም ነው። ግለሰብ ነው ተደራጅቶ ቡድን የሚሆነው። ሀሳብ እየሸጠን ብንሄድ ገዢዎች፣ ሻጮች ያተርፋሉ፣ ገዢዎችም ደግሞ ተጠቃሚ ይሆናሉ። ማንጠቀመውን ነገር ባንሸጥ፣ ሰው ማይጠቀመውን ነገር ባንሸጥ ጥሩ ነው። ወዴት ብንሄድ ጥሩ ነው የሚለው ሀሳብ ቀስ በቀስ እኔ የሚወስደኝ መንገድ ከፍ ያለ ወንድሜ በተናገረው ሀሳብ ፖለቲካውም ቢሆን በዛ መልኩ ብሄድ ጥሩ ነው። ለምን የኋላውን ታሪክ መማሪያ አድርገን አሁን ያለንበትን ቦታ ደግሞ ሌላ መስራት ብንችል፣ እኛ ባለፈው ስንከራከር ዓለም እኛን ጥሎ እየሄደን ያለው እኛ ስላለፈው ነው የምናወራው። የሚመጣውን እኮ አናውቅም። የሚመጣው ከዚህ የከፋ እየሆነ ይሄዳል። ልክ በምን ነገሮችን እያከረርን በሄድን ቁጥር እየከፋ እንደሚመጣ መርሳት የለብንም። ማንም ይሁን ማንም ከዚህ ነገር ውስጥ አመልጥም አይጠፋም። ሁላችን የዚህ ነገር ተሳታፊዎች ነን። ለሚመጣውም ትውልድ አስረክበን የምንሄደው ይሄንን ነው። እንናገራለን እንጂ መተግበር ካቃተን አስቸጋሪ ነው። ተሰብስበን መገፋፋት ሳይሆን እንደ ፖለቲከኛም ከሆንን እንደ ፖለቲከኛ የምናስብ ከሆንን ሀሳብን አምጥተን ድሮን መግዛት እኮ አያስፈልግም። በፍቅር ሰው መግዛት ይቻላል። ገንዘብ አይደለም ሰውን የሚገዛ ጥበብ ነው።
በኃይል የሰው ልጅ የሚገዛበትና የሚንበረከክበት ዘመንም የለም አላየንም። ለምሳሌ ከህንዱ ማህተማ ጋንዲን ስናየው በኃይል ሳይሆን በሰላም ነው አሸንፎ ወደፊት ይወጣ። እኛ በተቻለን መጠን ለህዝባችንም ለኛም ተጨማሪ እንዲሆነን ሰላምን የሚያመጣልን መፍትሄ የሚሆነን ነገር በጋራ ተስማምተን ለህዝባችን ይጠቅማል የሚለውን ነገር ብናመጣ ጥሩ። እኔ ሚገርመኝ እኔ አማራ ብሆን እኔ ኦሮሞ ብሆን ምን ችግር አለው? ምንድን ምንስ ይጎልብኛል? ምንስ ያንስብኛል? መቆርቆር ያለብን እንደ ክልል ሳይሆን እንደ ህዝብ ሐሳብን ብቻ በማጥላላት ያልተመቸንን ሐሳብ እንዳልተመቸን አድርገን ተከራከን መሃል ላይ መቆም መቻል አለብን። በተለይ ፖለቲከኛ ከሆነን እዛ መሃል ላይ መድረስ ካልቻልን እየተገፋፋን ሁሌ የጥፋት መንገድ እየመሰረተን እንሄዳለን። ክፉን ስንመሰረት መልካሙ እያለፈን ይሄዳል። ሀገር ሲያድግ እኛ ወደ ኋላ እንሄዳለን ማለት ነው። ያ ልክ እንደ ግመል ሽንት ማለት ነው። ያ መሆን የለበትም ባይ ነኝ። ለፍትህ የምትከራከሩ በፍትህ በርቱ። ፖለቲከኞችም መሃል ላይ እንገናኝ። መገናኘት እጅግ በጣም መልካም ነው። ብዙ ገንቢ ነገሮች አሉ። ብዙ አብሮ የሚያስተሳስሩን መንገዶች አሉን። ብዙ የሚያሳዝ መንገድ መስመር የሚሰጡን መንገዶች ስላሉ በእነዚህ መንገድ ላይ መሰረት አድርገን ብንሄድ እጅግ በጣም መልካም ነው። ስያሜ ሊያጣላን አይገባም። ስያሜ ለተወሰነ ግሩፕ ጠቃሚ ነው። ስያሜ ያቺ ስያሜ አንደኛው ልድንበት ሌላውን ሊያጠፋበት የሚጠቀም ስለሆነ ከነዚህ አይነት ነገር ውስጥ ወጣ ብለን ማሰቡ እጅግ አስፈላጊ ነው። ምክንያቱም ሰዎች የቤት ስራ በሰጡን ቁጥር የነሱን የቤት ስራ እየሰራን የኛን ሳንሰራ ምን ይሄድ ከሆነ ወዳቂዎች እንጂ ተሻጋሪ ህዝብ አንፈጥርም። የሚወድቀውን ህዝብ አዘጋጅተን እንሄዳለን። ነገም ተመልሶ እዛ ውስጥ እንዲዘፈቅ እናደርጋለን ማለት ነው። ስለዚህ ያን ነገር ብናስተካክል መልካም ነው ብዬ አስባለሁ። ስንናገር ደግሞ ሰውን የሚመጥን ህዝብን የሚመጥን ሰው የሚሸተውን ነገር ብናወራ ሰው የሚለውን ነገር ብናወራ በሰዎች ላይ ብናተኩርና ሐሳብ ላይ ብቻ ትኩረት አድርገን እኔ ክፋት ካወራ መጥፎ ነገር ከተናገረ ሐሳብን ልጠሉ 100% እርግጠኛ ሆኑ። መጥላት ትችላላችሁ። ተከራክረን ካሸነፋችሁ የእናንተ ሐሳብ እኔን ሊገዛኝ ይችላል። ስለዚህ ለመሸነፍም ዝግጁ መሆን አስፈላጊ ነው። መሸነፍ ባይ ዘ ወይ አሸናፊነት አይደለም፣ አሸናፊ መሆን ማለት አሸንፎ ያሸነፉትን አይተን እናውቃለን። ስለዚህ በዚህ መንገድ ብንጓዝ እጅግ በጣም መልካም ነው ብዬ አስባለሁ። ገንቢ ነገሮችን አምጡ። ከክርክር የተሻለ ገንቢ ነገር ማምጣት ነው፣ ትውልድን መቅረጽ ነው የሚሻለው እንጂ መከራከሩ ወንዝ አያሻግርም። ኦኬ፣ የመጨረሻ ማሳረቂያው ምክር ነው። የምክር ጉዳይ ደግሞ ምናልባት ከአንድ ዙር በላይ አይሄድም፣ ምክንያቱም ተመልሶ ሲመጣ ምክር ስለሚ ምክሩን ሰምታችኋል ብዬ አስባለሁ። ግን አንድ ጥያቄ ልጠይቅ። ብዙ ጊዜ የቦታ መዘበራረቆችን አያለው በብዙ ሰዎች። መመከር የሚገባው አካል ሳይመከር መመከር የማይገባቸውን ሰዎች የሚመክሩ አሉ። ለምሳሌ አንድ አባባል አለ በሀገራችን፣ ባሰላው እንዲያለኝ ዝርቱ ከታችም አይደለም ከላይ ነው ጥመቱ የሚል ታውቃለህ? ታትና መሳጽ ከላይ ያሉ ሰዎች አሁን እነዚህ እንደ ልጆች እኛን እንደ ልጆች ቁጠርንና አሁን አንተ እንደ አባታችን ይውሰድ። አንተ አባታችን እንዴት መጫወት እንዳለብን ሜዳውን አስምረን ከበቃ በኋላ በአስምርት ሜዳ ስንጫወት መተህ ደግሞ እንደዚህ አትጫወት ብሎ የሚመክረን ሌላ ሰው ይመጣል ወይስ መመከር ያለበት አባወራው ነው? አባወራው መመከር አለበት፣ ማስተካከል አለበት። ምክንያቱም ልጆቹ በዚህ ወይ ነው እንዲያድጉ ያደረገው አይደል? ኤግዛክትሊ። አዎ። ስለዚህ ብዙ ጊዜ ምክር ሀሳብ ያላቸው ሰዎች እንደኔ መምከር ያለባችሁ ጠቅላይ ሚኒስትር መለስ ዜናዊ 6 ኪሎ ዩኒቨርሲቲ ፕሮፌሰሩ ኳሷ ያለችው በግሮት ስር ነው ቀናነቱ ብቻ ይጓደል ያለውን ምሁር ታውቀዋል? አይ ሰምቼዋለሁ። እርሶ ቀና ከሆኑ ከእርሶ በኋላ በእርሶ ዘመን የሚፈጠሩ ልጆች ሁሉ ቀና ይሆናሉ፣ እርሶ ደግሞ ቀና ካልሆኑ ደግሞ አደገኛ ነገር ነው የሚፈጠረው ብሎ አንድ የተነበየ ሰው አለ። እና በዘመናት ያሉ መካሪዎች፣ ሀሳብ ሰጪዎች፣ ሀያሲያን የሚባሉት
አንዳንድ ጊዜ አህያውን ፈርቶ ዳውላው የሚባል ነገር አለና መንግስት መመከር ያለበት ይመስለኛል። እና ወይ እነዚህ የመንግስት አካላቶች አይመስልም? ቴዳዬ ሀሳቡ ትክክል ነው እንዳልከው። አሁን እዚህ ቦታ ላይ ያለ ነው እኛንን እየተነጋገርን ያለ ነው። የእኔ ሀሳብ እዚህ ላይ አይዲያ ምን መሰለ፣ አንድ አይዲዮሎጂ የሚፈልገው ነገር አንድ ነገር አለ። ተከራክረን ተበትነን እንሄዳለን። ገዝተን የምንሄደው ነገር የለም። ተከራክሮ ለመሄድ ሁሉም ይሰበሰባል። መጀመሪያ ገብተዋል። ከትንሹ ይዘህ ስትቀጥል አሁን የሚመጣው ትውልድ እየተረከበ የሚሄደው ትውልድ አሁን የሚመጣው ያ ብትነግረው ዝም ብለህ ድንጋይ ላይ ማፍሰስ እንጂ ድንጋዩ ላይ ተመልሰ ውሃው አለ ብለህ ብትፈልገው አታገኝ፣ የለም። አሁን ያልኮተኮትከውና አሁን ያላሳደርከው ችግኝ መቼ ያድጋል? እኮ አሁን እኮ እየተቸገር ነው። መንግስትን እንደ ወላጅ ብትወስድ፣ እኛን እንደ ልጆች ብትወስድ፣ ሁሉም ኢትዮጵያዊ እኛ አሳዳጊ ብል ግልጽ ነው። ነግር ግልጽ ነው። እንደዚህ የሆነው እኮ አሳዳጊ ስለበደለ ነው። ከብልጽግና በፊት የነበሩት አሳዳጊዎቻችን፣ ከእነሱ በፊት የነበሩ አሳዳጊዎቻችን፣ ከእነሱ በፊት የነበሩ አባቶቻችን ቅርጽ ማስያዝ ሲገባቸው ወርቃማ ወደር በደርግ ጊዜ ምናልባት ስትነቶች ሰምታ ከሆነ በደርግ ጊዜ ከሽፏል። የፓርቲ ፖለቲካ ነበረ በሀሳብ ላይ ተመሰረተ። እነ ኃይሌ ፊዳን፣ እነ ሰናይ ልኬ፣ እነ ብርሃነ መስቀል የምታይበት ብዙ ፖለቲከኞች የነበሩና ሲገዳደሉ ራሳቸውን ችለው ብርሃነ መስቀል በዚህ በኩል አለፈ ሲባል ኃይሌ ፊዳ አባሯል፣ ኃይሌ ፊዳ በዚህ በኩል አባረ ሲባል ዶክተር ሰናይ ያባሯል። እርስ ራሳቸውን ችለው ነበር የሚገዳደሉ። አሁን የገዳደሉት ወደ ህዝብ አደረጉት፣ እነሱ አረፉ። ልዩነቱ ያሉና እኔ ብዙ ጊዜ ማለት የቱ ጋር ነው የተሸወድነው የሚለው ነው። ስለመጣ ከልብ አመሰግናለሁ። ነገም ከነገ ወዲያም መጥተህ እንደዚህ በጣም መሙ ተንታኞች ስታይ በምክር እንድትገሰጽልን ሆን የምትለው ነገር አለ? መካሪ ብቻ አይደለሁም፣ ያው መናገር የምፈልጋቸው ነገሮች አሉ። ነገር ግን ዛሬ የመጀመሪያ ቀን ነው። በፖለቲካ ጥገኝነት ሳይሆን ራስን ይዤ ነው የሚሄደው። ራሴን ይዤ ደግሞ ሄዳለሁ። ቅድም ብያለሁ፣ እንደ ሀሳብ አስቀምጫለሁ። ነገር ግን መናገር የምፈልጋቸው ነገሮች አሉ። ከላይ ካለው ወንድሜ ጋር የሚስማማ ሀሳብ አለኝ። የሚሆነው ነገር አለ። ገብተዋል። አለመስማማትን ነው ማስወገድ ያለብን። አንድ ሰው ሲናገር የእሱን ሀሳብ ገዝቼ የሚሄድበት ምክንያት ስላለኝ ይዤ ደግፌ የእሱን ሀሳብ ማጠናከር እፈልጋለሁ። የመጀመሪያ ሀሳብ እሱ ነው። ከታች ከጎኔ የነበረ አንድ ሀሳብ ነበረ። በኋላ ላይ መንሸራተት ሲጀምር እንዳይንሸራተት እሱን ደግሞ መከላከል ያስፈልጋል። ለምን በብሔር ጥላ ስር ገብቶ የሚናገሩ ሰዎች ብዙ ጊዜ ይወስዱሃል። ወራጅ ውሃ መች እንደሚሞላ አይታወቅም፣ ስወስድህም አታውቅም። ለዛ ነው እኔ እስከ ዛሬ በጣም ብዙ ፖለቲከኞችን አዋይቻለሁ። እንዳንተ ያለ ቀን ፖለቲከኛ ግን አላየሁም። ከላይ ያለው ትደግፈዋለህ፣ ከታች ያለው ደግሞ እንዳይንሸራተት ደግሞ ታኮ ታደርግለታለህ። እኔ እንዲተጋገዙ ጥሩ ነበር ለማለት ነው። ግን እንዳለ ፍታ ታኮ መሆን ጥሩ ነው። የላኛውን ሀሳብ እገዛለሁ። ከጎን ያለው ግን ሲንሸራተት ታኮ አስገባል። የህዋው ዘመን ፖለቲካ ጥሩ ነው እኮ በምኞት ጥሩ ነው። ይሄ ወንድማችን ያመጣው ፖለቲካ ሪሊስቲክ ቢሆን መሬት ላይ የሚወርድ ቢሆን በጣም አሪፍ ነበር። እውነት እኛ የምንፈልገው እሱ ነው። ከዚሁ መጀመር ይቻላል። አይ ዲስክሬጅ እያደረኩ ሳይሆን ቴዲም እንዳለው እስኪ እኛንም ከስር ታኮንልን፣ ከላይ ያለውንም እንዳይወድቅ ከጎን ደግፈውና እስኪ ሚድል ግራውንድ ከተገኘ መልካም መልካም፣ እንደርስበታለን። ቀስ በሂደት ሁሉንም የምናየው ይሆናል። ምክንያቱም እኔም ዝም ብዬ አልመጣሁም። ብዙ ካየሁ በኋላ ነው የገባሁትና እያዳመጥኳችሁም ስለነበረ የማናችሁንም ሀሳብ ልቃረን አልችልም በአሁኑ ሰዓት ማለት ነው። ትኩሳት፣ ሁሉም ትኩሳት አለውና በሽታው የሁሉም በሽታ ነውና መድኃኒት መፍትሄ እስኪገኝለት ድረስ መፈለጉ እጅግ በጣም ያስፈልጋል። እንኳን ይሄ ቀርቶ የኮሮና በሽታን መድኃኒት ለማግኘት 2 ዓመት ነው የፈጀው። ስለዚህ ጊዜ ያስፈልገናል። እሺ፣ ወደ ከሱ ቀጥሎ ማን ነው? ከዛ ወደ ነኝ ከዛ ጀነራል ነው።
በተለይ በተለይ ወደ ባህል አካባቢ ሪኩዌስት ልካችሁ መግባት የምትፈልጉ ሰዎች ካላችሁ እኔ በግሌ ማወቅ የምፈልገው ነገር ስላለ ከዚህ ቀደም በተደጋጋሚ ነግሬያቸዋለሁ። እዚህ ላይ ያሉ ሰዎች የነካኩት ነው። ይሄ ጥፋቱ ላይ ጥፋቱ የቱ ጋር ነው የታጠፈው፣ የቱ ጋር ነው የተበረበር ነው የሚለው ይሄ በእውቀት በእውቀት በመሰዳደብ አሉሽ አሉ በማለት ሳይሆን በእውቀት ሊሆነን በምችል ደረጃ ብንትንትን ለማለት ያለው የሚገቡ ሰዎች እንደዛ ተዘጋጅታችሁ ልትመጡ ከፍርቱ ቀጥሎ ከዛ ጀነራል እሺ፣ ስምንት ደቂቃ አለ አዲስ ታይምስ፣ ከዛ ጀነራል፣ ከዛ ኢትዮ ትኩስ ዜና ቪዲዮ ማብራት ይችላሉ? ይሰማል? ኢትዮ ትኩስ ዜና ምናልባት ስሙን ረስቶት ሊሆን ይችላል፣ ከበደ ሊሆን ይችላል። ስሙ አየለ ከበደ አየለ የሚለው ስም ለምን አፌ ላይ እንደመጣ አላውቅም። ኢትዮ ትኩስ ዜና ይሰማል? ዜናው በረደ። አንተ ካሜራ ናስደብ። አረ ስምህ ነው፣ የቲክቶክ ስምህ ነው። ኢትዮ ትኩስ ዜና ይሆናል ምናልባት። ሄድ እሱ ቤት ነው፣ ግን እኔ ስናገር ይሰማዋላ። ወንድሜ ሚዩት ነው እያወራ ከሆነ እኔ በጣም የተቸገርኩት ሌላ ቦታ ገብተው የቆሰሉ ከዚህ በፊት አምደኛ የነበሩ ሰዎች ለማገገም እኔ ቤት ይመጣሉ፣ ለእውቅናው ይመጣሉ። ከዛ ተገቢውን እንትን ካገኙ በኋላ ይሄዳሉ። አንዳንዶች ዩቱቦቻቸውን ለማስተዋወቅ ዩቱቦቻቸውን ስም የራሳቸው መጠሪያ አድርገው ይመጣሉ፣ ግን ስጠራቸው ደግሞ አይሰሙ። ልዩ ልዩ አይነት ሰው እኮ ነው። ረስቶታል ስሙ አየለ ምናምን ሊሆን ይችላል። ኢትዮ ትኩስ ዜና ብሏል። ትኩስ መረጃ ይነግረናል ብዬ ነበር። እሺ አንቴ ስምንት ደቂቃ አለ። ያዘልኝ ሰዓቴ። ሀሳብ ጠቅለል፣ መጀመሪያ እንደ ሀሳብ አንድ ሀሳብ ከመናገር ልጀምር። አንድ ቅድም ኒውክለር ላለው ወንድሜ ኒውክለር ለመድገም ሳይሆን እዚህ ቤት በአጋጣሚዎች እኔና እሱ በተገናኘንባቸው ጊዜዎች ሁሉ አንድ ያስታወስኩት ነገር በገባ ቁጥር አማራ የሚባል ብሔር የለም፣ በጣም በገባ ቁጥር ነው የሚለውና እንደዛ ስትልኮ አማራም አንተ የለህም ወላይታ የሚባል ብሔር የለም ይላል። ምንድን ነው ኤክስፔክት ምታል? ሪተርኑ ምን እንዲሆን ወይስ ምን ፖለቲካል ቤኔፊት አገኛሉ ብለህ ነው እንደዚህ አይነት ንግግር ምትናገር? ስለዚህ እንደዚህ አይነት ነገሮችን ብናቆም፣ የኒውክለሩ ስለተነገረው መድገም አልፈልግም። ሌላኛው ራጁ ባይወርድ ኑሮ ወንድሜ አንድ አሪፍ ጥያቄ ነበረኝ። ምናልባት የኦነግ ጥያቄ በድርድር መመለስ ስላልቻለ ተመልሶ ወደ ትጥቅ ትግል ገብቷል ብሎ ነበርና ምን አይነት ጥያቄዎች ናቸው ያልተመለሱት የሚለውን ሃይላይት እንኳን ቢያደርገን ጥሩ ነበር። ምክንያቱም በአብዛኛው ባንኩም ታንኩም በእጃቸው ነው እና ምናልባት ኤክሰፕሽናሊ የስልጣን ድርድር ላይ አለመስማማት ካልሆነ በስተቀር በአብዛኞቹ ይስማማሉ እና ምናልባት እሷን ነገር የሚነግረን ነገር ሃይላይት የሚያደርገን ነገር ቢኖር ጥሩ ነበር፣ ግን ያው ወጥቷል። ሌላኛው አንድ ወንድማችን ጋሞ እና በጉጂ መካከል ጀኖሳይድ እያወጀ ነው የሚል ሀሳብ አንስቶ ነበርና እንግዲህ እኔ የተናገርኩትን በፖለቲካል ቋንቋ ከራጁ ጋር ተግባብተናል። ባድ ትራዲሽን እና ዋር ክራይም በሚለው ተነጋግረን ተግባብተናል። ምናልባት ባድ ትራዲሽን እና ዋር ክራይም እንደሆነ ቼክ አድርግ። ሌላኛው ያው ቅድምም ስለ አባገዳ ስታወራ ምናልባት በአካባቢው ላይ ያለውን የትራዲሽን እና የፕራክቲሱን የአለማወቅ ወይም የእውቀት ጋፕ አይቻለው እና ምናልባት እንደዛ ሊሆን ይችላል። ፕራክቲካል እና ቪዚብል የሆኑ ኤቪደንሶች አሉ። ምናልባት በአካባቢው ብትሄድ ግን ጎጂ ባህል ስለሆነ አሁን ቀርቷል፣ ግን ሀፕን ያደረገ ነገር ነው። እስከ 2000 ዓመተ ምህረት መጀመሪያዎቹ አካባቢ ያ ነገር ወደ ጦርነት የሚያስገባ ቢሆን ኖሮ በሰዓቱ በሚደረግ ሰዓት ወደ ጦርነት ይገቡ ነበር። ምናልባትም አንድ ጊዜ እንደዛ አይነት ነገር ሀፕን አድርጎ ነበር በጋሞ እና በጉጂ መካከል። ኢትስ ሎንግ ታይም ግን አሁን ኦልሬዲ ኢን ፒስ ነው። ግን ስቲል ያንን ቴሪቶሪ ተጠቅመው የታጠቁ ኃይሎች ስቲል ወደ እኛ አካባቢ የሚመጡበት ሁኔታ አለ። የቅርብ ጊዜ ኒውሶቹም አሉ፣ ገብተው በዞኑ ፖሊስ የተያዙበት ሁኔታ አለ። ስለዚህ እሱን በደንብ ለማጣራት ሞክር። እኔ የማገኘው በነፊት የለም፣ በጣም እጠነቀቃለሁ ለራሴ
ሳይድም እንደ ኢትዮጵያም ለሁሉም ዜጋ ማንንም ሰው እንዲሞት ፍላጎት የለኝም እንዲቆም ነው ማስበው። ሌላኛው የደቡብ ልጆች ከቻላችሁ ወደ ጦርነት ግቡ በደምናም ብሏል። እንግዲህ ለቦርድ የሚያበቃ ጉዳት አልደረሰብኝም ብሏል። ለቦርድ የማያበቃ ጉዳት ከሆነ ያለበት ተመልሶ መግባት ስለሚችል እሱ መግባት ይችላል እንጂ የደቡብ ልጅ ከዚህ በኋላ አይሸወድም። በቃ ማንም ሰው አይነግድበትም። በጣም የሚያሳዝነኝ ኢቨን የሞተ እንኳን በአግባቡ አይረዳም ደቡብ ላይ የሚገርምህ በረጅም ጊዜ ቆይቶ ምናምን ነው። እና ራሳችሁ ገብታችሁ ታገሉ። ከዛ በተረፈ ኦሮሚያ ላይ በጣም ወደ 32-40 ጊዜ የሰለጠነ በሚሊዮን የሚቆጠር ልዩ ኃይል አለ። ከዛ ላይ 100 ሺህ እየቀነሱ ይላኩ። የማየው ነገር ምንድን ነው? ይሄ ፊዚካሊ ፍሪ ሆነው ሜንታሊ ስለብ የሆኑ ሰዎች ናቸው የማየው። ይሄ ተርም ስለሆነ ነው፣ ፖለቲካል ተርም ስለሆነ የተጠቀምኩት። ቦዲ ፊዚካሊ ፍሪ ሜንታሊ ስለብ የሚባሉ አሉ ሰዎች። እና እሱ ነገር ነው የማየው። እና በጣም ያሳዝናል። የደቡብ ልጅን ለማስጨፍጨፍ ራሱ ደቡብ ነኝ እያለ በጣም ከባድ ነው። ደቡብ ልጅ ያገኘው በነፊት የሚታይ ነገር እስከሌለ ድረስ ምናልባት እሱ እስከ ጉዳት ድረስ ደርሶ ነበር። ይዞ የወጣው ማዕረግ ምን እንደሆነ ቢነግረን ከአስር አለቃ የዘለለ እንደማይሆን እርግጠኛ ነኝ። አብዛኞቹ እንደዛ ስለሆኑ ስለማቅ ነው። እኔ የሆነ ጊዜም ደረስ ብዬ ነው የተመለስኩት። አይቼው አልቀጠልኩም፣ ግን አይቼው ነው የተመለስኩት። እና የደቡብ ልጆች እስከ አጋዚ ኮማንዶ አሰልጣኝ ሆነው ከአስር አለቃ በላይ የሉም። የኔ የቅርብ ሰዎችም ስለነበሩበት ዘመዶች ማለት እና ምንም አይነት ማዕረግ የለም። ሌላኛው ስለ አባገዳ ተነስቶ ነበረ። ያው የአባገዳ ሲስተም አዲስ አበባ ላይ ፕራክቲክስ እየተደረገ ነው ይመስለኛል። እንዲማሩም ልጆች እየተደረጉ ነው። እና ያው ቅድም እንዳነሳሁት እውቀት ጋፕ አለ፣ እሱን ብንሞላ ጥሩ ነው። ሌላኛው እውቀት ያለው ሰው የተማረ ከየት የሚምጣ ከደቡብ የሚምጣ አሁን ባለው ሲስተም ጠቅላይ ሚኒስትር መሆን ይችላል የሚል ሀሳብ ያነሳ ሰው አለ። በጣም ይገርማል። አላየንም እንደዛ። አሰራሩም መዋቅሩም እንደ ሀገራዊ የፌዴራል ሲስተሙም አይፈቅድም። እንደምናውቀው ነው የበለጠ ህዝብ ቁጥር ያለው የበለጠ በጀት ያገኛል፣ የበለጠ ቁጥር ህዝብ ያለው የበለጠ ስልጣን ያገኛል። አለቀ። ዚስ ኢዝ ዘ ዴፊኒሽን አሁን ባለው ኤትኒካል እንትን ላይ። ስለዚህ እሱ ለዘላለም የደቡብ ልጅ ስልጣን አይዝም በዚሁ ከቀጠለ ፎር ኤቨር ኔቨር ኤቨር። ለምስለኔ የሚያስቀምጧቸው አልፎ አልፎ ደቡብ አልተወከለም እንዳይል ከሚያስቀምጧቸው ውጪ ዴር ኢዝ ኖ ዌይ በሲስተሙ ከሄድን ማለት ነው። ሌላኛው ዓለም አቀፍ ተቋማት ያቀረቡትን ይሄ የእንትኑ ላይ ምንድን ነው ትራንዚሽናል ጀስቲስ ወይም ደግሞ ምክክሩ ላይ ሲዋቀር እነዚህ ኒውትራል የሆኑ አካላት መሳተፍ አለባቸው የሚለውን ሀሳብ መንግስት አልተቀበለም። ኦፍኮርስ ቅድም እንዳልከው ነው አባቱ ዳኛ ልጁ ቀማኛ የሚለው ሲስተም ነው፣ ወይም ደግሞ ራሱ ፈራጅ ራሱ ከሳሽ የመሆን ሀሳብ ነው እንጂ ባይ ኤኒ ሚንስ ትራንዚሽናል ጀስቲስ ወይም ደግሞ ትራንዚሽናል ገቨርንመንት ወይም ትራንዚሽናል ጀስቲስ ሲባል ሲጀመር ራሱ የሚዋቀረው ከሲቪል ከሆኑ ድርጅቶች እና ኦርጋናይዜሽኖች ነው እንጂ መንግስት ራሱ ገብቶ የሚያቦካበት አይደለም። መንግስት እኮ ራሱ ተጠያቂ ነው፣ ማንን ሊጠይቅም? አሁን እኮ ባለው ዳይሬክትሊ ባለው አሁን ዋሮች ትግራይ ክልልም አማራ ክልልም በየቦታው በቡራዩ በምናምን የታረዱት የዶርዜ የጋሞ ልጆች እነሱ ሁሉ በዚህ ፍርድ ውስጥ ይካተታሉ። ስለዚህ ራሱን ተጠያቂ ያደርጋል ብሎ ማሰብ ዘበት ነው የሚሆነው። አሁንም ቢሆን በልዩ ሁኔታ ካልተዋቀረ በስተቀር ፍትሐዊነት አይመጣም ማለት ነው። ሌላኛው ምናልባት እንደ ሀሳብ ትንሽ ይህ የኒውክለርን ለማንሳት ኒውክለር ምን ያህል ኤሪያዎችን ዳሜጅ ያደርጋል ወይም ደግሞ በምን ያህል ኤሪያ ከበር ያደርጋል የሚል እውቀት ከአንድ ጦር ሜዳ ነበር ከሚል ሰው አለማወቅ ከባድ ነው። አንድ ኒውክለር ሲተኮስ በአምስት መቶ ኪሎ ሜትር ራዲየስ ውስጥ ያለውን ሀገር ነው በአጠቃላይ የሚያጠፋው። ኦልሞስት የኢትዮጵያን 75% ያጠፋል ማለት ነው አንድ የኒውክለር ቦምብ ማለት። ስለዚህ ይህንን አለማወቅ በጣም ከባድ ነው። እና እንደዚህ አይነት ሀሳቦችን ማምጣት ሀገርን ከማጥፋት ወይም ደግሞ ከቴሮሪዝም ኮንሰፕት የሚመነጭ ነው እንጂ አንድ ሀገር ወዳድ ነበርኩ ለሀገር ሞቻለሁ ከሚል ሰው የሚመነጭ አይደለም። ሌላው የደቡብ ልዩ ኃይል ይፍረስ ትክክል ነው አግባብ ነው የሚል ሀሳብ የተነስቷል ከዚህ ቤት። እኔ እንዳየሁት ከሆነ ያው ይህም ቅድም እንዳልኩት ነው ከሜንታሊ ስለፍ ከሚለው ኮንሰፕት ነው እንጂ
ሌሎቹ የትኛውም ክልል ሳያፈርሱ ለምንድን ነው ደቡብ ክልል የሚያፈርሰው? የትኛው ክልል ነው እስቲ ያፈረሰው? አፋር ሂድ፣ ሶማሌ ሂድ፣ የትም ሂድ ያፈረሰ የለም እስካሁን ድረስ ባለው። ደቡብ ለምን ቀዳሚ አፍራሽ ይሆናል? ለሁሉም ነገር ደቡብ የሚተገበርበት ለምን ይሆናል ቀድሞ? ይህንን እኮ መጠየቅ አለብህ። አዲሱ ጀኔሬሽን ይጠይቃል። ለምን መቋቋም አለበት። ልዩ ኃይል በደንብ ያስፈልገዋል። በደንብ ስጋት አለበት እንደውም ከሌሎቹ በተሻለ። ስለዚህ ራሱን ዲፌንድ የሚያደርግበት ልዩ ኃይል መኖሩ ለየትኛውም አይነት ድርድር፣ ለየትኛውም አይነት ዲፕሎማሲ፣ ለየትኛውም አይነት እንቅስቃሴ ግዴታ ፓወር ያስፈልጋል። ፓወር የሌለው እጅ ወደ ላይ እንዳለ ወይም በጦር ሜዳ መሀል መሳሪያውን እንዳስቀመጠ ወታደር ነው የሚቆጠረው። አለቀ። አመሰግናለሁ ቴዳ። ምናልባት በተብራራ ሀሳብ በኋላ እመጣለሁ። ግዘሽተል ታንክዩ። ቴሪ አይሰማም ድምፅ? እኔ ነኝ መሰለኛል። አመሰግናለሁ አንቴን ያልኩት አዲስ ስምንት ደቂቃ ወንዙ ቴዲ። እኔም እንደው ሌላ መልስ ከመስጠቴ በፊት በጣም አስነዋሪ እውነት ለመናገር ዝም የሚባልም ነገር አለ። እኔ ቴዲ እዚህ ቤት መጥቼ የብልጽግና ካድሬዎችን እኔ አጥብቄ ነው የምጸየፋቸው። ከወዳቸው በላይ ማሰብ የማይችሉ ራሱን ቤተሰቡን ጨምሮ የሚያጠፋ ነገር ነው የሚመኘው። ጀስት ቢኮዝ የአማራ ህዝብ ጥላቻ ስላለው ኒኩለር መጠቀም አለበት መንግስት የሚል በጣም አስነዋሪ። ይሄ ዝም ብሎ እንደቀላልም ማየት የለብም። ይሄ ሰውዬ እጁ ላይ ቢኖር ከአብይ አህመድ ቀድሞ የሚተኩሰ ሰውዬ እውነት ለመናገር እና የተሻለ እንግዲህ የምታያቸው ካድሬዎች በዚህም በግራም በቀኝም ያሉት እየተቆራረጡ እኮ ነው የሚያወሩት። አትሊስት ጥሩ ኔትወርክ እንኳን ይስጣችሁ። ከኒኩለር ምናምን ከማውራታችሁ በፊት ህዝብ ለህዝብ ይጨፍጨፍ ከማላታችሁ በፊት አትሊስት ጠግባችሁ ብሉ። እንደው እስኪ ለዚህ ሁሉ ጭካኔያችሁ ጠግባችሁ ሳትበሉ ጨለማ ውስጥ ቁጭ ብላችሁ የሚቆራረጥ ኔትወርክ ውስጥ ቁጭ ብላችሁ ይኸው ጨለማ ውስጥ እዚህ ጨለማ ውስጥ ቁጭ ብሎ ህዝብ ይጨፍጨፍ። አንተ እዚህ ጨለማ የሆነ ኑሮ ውስጥ ቁጭ ብለ ምስኪን ህዝብ ላይ የምትፈርደውን የምን አይነት ድፍረት እንደሆነ እኔ በጣም ይገርም። ስርዓት ይሄዳል። እኔ እነ ብርሃን እነ ማን ነው ዳንኤል ብርሃኔንም አይተናል። የካድሬ ጉዳይ የእነዚህ የተለየ ነው ቴዲ። የወያኔዎቹ አትሊስት በእነሱ ተገርመን ነበር። በቃ ምንም አታመጡም፣ እዛ በርገር እየበላችሁ ምናምን ነበር ቢበዛ። ኒኩረል እንለቅባችኋለን፣ እንጨፈጭፋችኋለን አይሉም እንደዚህ። የእነዚህ ደግሞ ምድረ ሰገጤ ኬትም ኬትም ይለቃቅማል ያመጣል። አንዳንድ እሱ ስፒች ሲሆን ስድብ ሊሆን ስለሚችል ቀይረው ባክ። እሺ ምን ልጨምርላቸው? ሰገጤውን ላሻሽለሽ ብላ ይሄ ስፒች እንኳን አይደለም። ሰገጤ ማለት ያው እንግዲህ የፖለቲካ ሰገጤ በሌላ ሊወሰድ ይችላል ወይ አይ ዶንት ኖ። አቻዊ ትርጉሙ ምንድን ነው? በሆነ ነገር ሰገጤ ማለት ፋራ ማለት ነው። ኤኒዌይስ ግን እሺ ያልበሰሉን በላቸው፣ በፖለቲካ ያልበሰሉ ያልበሰሉ የሚለው በፖለቲካ ውስጥ በዕለት ተዕለት እንቅስቃሴዎቻችን የምንጠቀመው ስለሆነ እንድትጠቀሙ። እኔ ከምንም አልቆጥርም። አንተ ሌሎቻችሁ የሚታርጉ ከእሱ ጋር ነው እንዲህ ማድረገው። ያለበሰሉ ማለት መብት ነው፣ ትችላለህ ወንድሜ። ጠጅን ቀስ እያልክ ጠጣ፣ በኔ ሰዓት አትግባ። እና እኔ በጣም የሚገርም ነው ነው ሲሪየስሊ። ይኸውልህ ቴዲ፣ እኔ ማስተላለፍ የምፈልገው መልእክት ምንድን ነው፣ ወያኔም እንዲህ ነበር የሚሉት እነ ዳንኤል ብርሃኔ በጣም ነበረ። በቃ ይዛኔ ስርዓቱን ስንቃወም የሚገርምን፣ ያው ሁለቱንም ስርዓት ተቃውሞ ያለው እንግዲህ ቶሎ ጀምሬያለሁ የመቃወም ማለት ነው። እና የወያኔን ካድሬዎች በሙሉ አውቃቸዋለሁ። ፍጹም ብርሃኔ፣ ዳንኤል ብርሃኔ ፌስቡክ ላይ ነበር፣ እንደ ዛሬ በቪዲዮ አይደለም፣ እንደ ዛሬ በዩቱብ እና በቲክታክ አይደለም። እነሱ የሚጽፉት ግን በጣም ስርዓት ነበራቸው። ከእውነት አሁን ወደኋላ ዞሬ ሳየው ከእነዚህ ጋር አይገናኝም። እኔ ለዛ ነው እኔ አንዳንዴ በእነሱ ልክ እንድናወራት አንዳንዴ ሲያናድዱ ወጣ ብለን የምንናገረው። እና በጣም አጸያፊ ነው። ድሮን አይደለም ኒኩረል መጠቀም አለበት ብለሃል። ይሄ ንግግር በነገራችን ላይ ክብራትና ክብራን ከመድረክ ሲነገር እንደ ቡድን የምሰሙ ሰዎች ይሄ ንግግር የብልጽግና ደጋፊዎችን ነው አይደል? የብልጽግና እናንተ ለእነሱ የሚሰጥ ምክር ሀሳብ እንደሆነ ሰምተሽ ይቀጥል።
እስካሁን የምትናገረው ንግግር ከአንዱ በስተቀር ምንም ማስተካከያ ማያስገባው ነው። ቀጥል እንድትናገር ፈቅጃለሁ። እናንተም ስትሰሙ ይድረስ ለብልጽግና ካድሬዎች ነው እያለ እያወራ ቴንክ ዩ። እኔ ለካድሬዎች ነው የማወራው እና በጣም ጨካኞች ናቸው የብልጽግና ካድሬዎች። በጣም የአማራ ፋኖ ይላሉ አብዛኛው ጊዜ። ቅድም ወንድሜ እንዳለው የአማራ ፋኖች ይላሉ፣ ግን ስፔሲፊክሊ የአማራ ህዝብ ላይ ነው ታርጌት እያደረገ ንግግር የሚያደርጉት ብዙዎቹ። አንዴ አማራ የለም ይላሉ፣ አንዴ ይሄ ጽንፈኛው ቡድን ህዝብ ስር ተደብቆ ምናምን። በቃ ቢተነተን ንግግራቸው እዚህ ህዝብ ላይ ያላቸው ጥላቻ እና ምናልባትም ደግሞ ይሄ በቃ የሚሰጣቸው ፍርፋሬ አይምሯቸውን ደፍኖ እንዲህ እንግዲህ ጥሩም ከሆነ አትሊስት ጥሩ ፍርፋሬ ብሉ ነው እኮ ነው። እንደነ ምናልባት ስዩም ተሾ ምናምን አይተዋል። እንደውም ድሮ ይሻል ነበር። አሁን አንሶ ወደ 10 ኪሎ ገብቷል፣ ግን ስቲል በቃ እያቀረሻል። እኔ አትሊስት እኮ በሁለት ሚሊዮን ሴት ይዘው አድረው የሚያድሩት የስርዓቱ ባለቤቶች አሉ። ቴዲ እንደነገርኩ አሁን ምንድነው አዲስ መኪና መጥቷል። ምንድነው የሚባለው መኪና? ድሮ የምናውቀው ምንድነው መኪና ነበር። አሁን ገመቹ የሚባል መኪና መጥ አትሊስት ገመቹ ጋር ድረሱ። ገመቹ ሳይሰጣችሁ ከገመቹ በላይ እኔ እኮ አንሶሪ እውነቴን ነው የምልህ ቴዲ። ገመቹ ጋር ሳይደርሱ እኮ ነው ጥሩ ኔትወርክ ሳይኖራቸው በዚህ ደረጃ ህዝብ ላይ የሚጨክኑት እና በጣም አሳፋሪ ነገር ነው። እና ግን እኔ አንድ ነገር የልዩ ኃይል ጉዳይ ሲነሳ እኔ ከወንድሜ ጋር እስማማለሁ። ኢትዮጵያ ውስጥ ህግ ሁለት ቦታ ሊተገበር አይችልም። ኢትዮጵያ ውስጥ 30-40 ጊዜ የሰለጠነው የኦሮሚያ ክልል ልዩ ኃይል ለምንድን የሰለጠነው? የሚገርም ለውጡ በመጣ በማግስቱ ነው መሰልጠን የጀመረው። ለምንድን ነው የሰለጠነው? አሳምነው ጽጌ አንዱ ጥርስ የተነከሰበት ነገር ይሄ የሚሰለጥነው ኃይል ለማን ነው? 30-40 ጊዜ የሚሰለጥነው ኃይል ለማን ነው? በትግራይ በኩል የሚደረገው እንቅስቃሴ ለማን ነው? ሁሉም ራሱን ማዘጋጀት አለበት ወደሚለው ነው የተመጣ እና አብይ የኦሮሚያ ልዩ ኃይል 30-40 ጊዜ እያሰለጠኑ አሳምነው 3 ጊዜ ሲያሰለጥን ጀነራል አሳምነው ሄደው በብርሃኑ ጁላ በኩል ማስፈራሪያ ነው የሰጠው። አቁም ነው ያሉት ዳይሬክትን። ይሄ ነው ኢኒኳሊቲ ያመጡ የደቡብ ልጆችም እውነቱን ነው እኔ እጋራለሁ። የደቡብ ልጆች የስርዓቱ መጠቀሚያ ሆነዋል። በብዛት አማራ ክልል የሚማረኩት የሚሞቱት እነሱ ናቸው። ለማን ብለው? ለብርሃኑ ጁላ ስልጣን፣ ለአብይ አህመድ ስልጣን፣ ለሽመልስ አብዲሳ ተረኝነት። ለምን? እውነቱን ነው። እስኪ የትኛው የደቡብ ልጅ ነው ትልቅ ስልጣን ያለው? አሁን በዚህ ስልጣን ውስጥ ስልጣንም ካለው ተላላኪ ነው እውነት ለመናገር እንጂ ደቡብ ራሱን የሚያስተዳድር እዚህ ጋር ያለው ልጅ እኮ እኔ ወላይታ ነኝ ወላይታ ነኝ ይላል። ወላይታን የሚያህል ትልቅ ነው ህብረተሰብ ጋር ስታዲዮ ስታንቱ ወላይታ ነች። ደቡብ ብዙ ወላይታዎች አሉ ለእውነት የቆሙ እና በዚህ ነውረኛ አነጋገር ምክንያት የወላይታ ህዝብ ሆነ የደቡብ ህዝብ ምን ወንድሞች አትሳደቡ፣ ከስር ያላችሁ ሰው ለይታችሁ ብቻ ተናገሩ። ቢኮዝ እንደዚህ አይነት ሰዎች በየትኛውም ብሔረሰብ አለ እና ለይተን እንናገር። የደቡብ ህዝብ ግን መርጂናላይዝ ይሆንን ቴዲ የደቡብ ህዝብን ወይም የደቡብ ክልልን ይሄ ስርዓት ለምንድን ነው ያፈረሰው? ይታወቃል እኮ ይሁን ቅድም እንዳለው ወንድሜ ያንተነ ሶስተኛ ቁጥር ያለው ህዝብ ነው። ለምንድን ነው መከፋፈል የተጀመረው? ኦኬ ለምንድን ነው መከፋፈል የተጀመረው? አየህ ይሄ አንድ የፖለቲካል ኤንቲቲ ሆኖ አንድ የፖለቲካል ማህበረሰብ ሆኖ ከቆየ ተፎካካሪ ነው የሚሆነው። ስለዚህ መሰንጠቅ ነበረበት። ደቡብን ሶስት ሁለት ቦታ ሰንጥቀው ደካማ እንዲሆንና ማኒፕሌት እንዲደረግ ነው የተደረገው በስርዓቱ። ስለዚህ የደቡብ ልጆች ንቆ የሚለውን ነገር በዚሁ አጋጣሚ ማስተላለፍ እፈልጋለሁ። እንደው ቴዲ አይ ቲንክ ማጠቃለያችን ትንሽ ብንቆይ ደስ ይለኛል። እንደ በፊቱ ቆያለን፣ ግን መሀል ላይ ምናልባት አላቅም እናንተ የሰማችሁት ካለ እኔ እስከማስታውሰው ደቡብ ውስጥ ያሉ ብሔሮች በግዴታ ሳይሆን ምናልባት በራሳቸው እንደውም እንደ ታፍነናል፣ ታስረናል፣ 56 ብሔር ብሔረሰቦች አንድ ክልል ውስጥ ታስረናል ብለው የፌዴራል መንግስትን መያዣ መቀመጫ መቆሚያ መቀመጫ አሳጥተው ክልል የሆኑ ናቸው። ዛሬ ደሞዝ መክፈል ያቃታቸው 23,000 ሰራተኞች ነበሯቸው። መዋቅሮቻቸው ሲሰፋ በእጥፍ በሶስትና በሁለት እጥፍ ሆነው ሚያዣ መጨበጫ ያጡት ይህንንም ከግምት ራሳቸው ናቸው። በክልል እንደራጀ እያሉ ያልጠየቁ የሉ። እስቲ ደቡብ ክልል ውስጥ ያላችሁ እኛ ሳንፈልግ ነው በክልል ያደራጁን የምትሉ ካላችሁ ታርማለሁ። እስከሚገባኝ ግን ትግሉ የነሱ ነው።
ትግሉ የነሱ ይመስለኛል። በተለይ ደቡብ ውስጥ ያሉ ሰዎች ብሔር ብሔረሰቦች አሁንም በክልል የመደራጀት ጥያቄ እያቀነቀኑ ያሉ አሉ። ጥያቄው ሲዘገይባቸው ራሱ ወደ ጸብ የገቡዋሉ። ይሄ በደንብ መታወቅ ያለበት ይመስለኛል። እስከሚመስለኝ ድረስ መያዣ መቆሚያ መቀመጫ አሳጥተው ማለት ነው መንግስት። እንደውም ምሁራኖች ምክር ሀሳብ እያቀረቡላቸው ነበር። መዋቅሮቻችሁ ይሰፋሉ፣ ዞን ነበራችሁ፣ ክልል ስትሆኑ ቢሮዎች ትከፍታላችሁ፣ ሰራተኞች ትጨምራላችሁ፣ ደሞዝ ክፍያ እንትን ትላላችሁ። እስከ ማቀው ድረስ ጠቅላይ ሚኒስትሩ ራሱ በክልል ስትደራጁ ዞን በነበራችሁበት ሰዓት ያላችሁን በጀት ነው ይዛችሁ የምትወጡት፣ የፌዴራል መንግስት ምንም አይነት በጀት አይሰጣችሁም እያሉ በተደጋጋሚ ሲናገሩ አስታውሳለሁ። እና ይሄ እንትን እንዳይሆን ለማለት ፈልጌ ምስኮት እንዳይሆን ምን መሰለህ፣ 30 ሰከንድ። አንደኛ እኔ የኦሮሚያ ብልጽግና ወይንም አሁን ያለው ኦህዴድ እሳቢውን የነገርኩ እንጂ የደቡብ ክልሎችም የለም። ክልል ስትሆን በጀት አለ የተለየ ጥቅም አለ ብሎ ስለሚያስቡ ብዙዎቹ ይጠይቃሉ። እሱን እስማማሉ፣ የጠየቁም አሉ። አሁን ወላይታም እኮ ይጠይቃል፣ ተከልክሏል። መብቱን ተረግጦ ግን እዚህ ጋር የወላይታ ተወላጅ ነኝ ይከራከራሉ የሚል ነው ያለ። አይ አንደርስታንድ። ግን የአባዱላ የደቡብ ክልል ጠባቂ እኮ ነው። አባዱላ ምን አገባው ስለ ክልል ስለ ደቡብ ክልል? አባዱላ የበላይ ጠባቂ ተብሎ ሸንሽኖታል ክልሉን። አሁንም የሚያቦከው እሱ ነው። እንመለሳለን በሂደቱ ላይ እንዴት ነበረ እሱን እናያለን። አንዳንዶች የመቶ 50 ዓመት ጥያቄዎች ነበሩን፣ ታስረናል፣ ብዙ ነገር ብዙ አይሁኑ አይሁኑ ነገሮች ሆነናል ብለው ብዙ ትግል ያደረጉ እንዳሉ አስታውሳለሁ። ህገ መንግስታዊ መብታችሁ ነው መጠየቅ። ጠይቃችሁ ክልል ከሆናችሁ በኋላ ደግሞ ፌል ስታደርጉ ክልል ያደረገን አስቸጋሪ እኮ ነው የእኛ ህዝብ ራሱ እኮ ከክልል ያደረገን የፌዴራል መንግስት ነው ደግሞ ስትሉ ሁሉም ነገር እንደገና እርስ በርሱ የሚጣረስ ነገር እንዳይሆንም ጥንቃቄ ያስፈልጋል። እስቲል ጥያቄ እያቀርባሉ ስላሉ ማለት ነው። እና አይ ቲንክ ልክ ነኝ አይደል? በግድ ክልል ሁኑ ብሎ በክልል የተዋቀረ ደቡብ ክልል ውስጥ ካሉ 56 ብሔር ብሔረሰቦች አንድም የለም እስከማቀው ድረስ። እሺ ከአዲስ ታይምስ በኋላ ወደ ሞገስ ነው የሚሄደው አይደለ? አንተ ነው መሰለኝ አንድ ቀን ገብቼ ለመሰለኝ አስተያየት ሊሰጥ ይሞክራለሁ። ቢያንቴ ሁሉም ቢሰራ ጠንካራ ነበረ። በመፍትሄ ሀሳብ ላይ ነው የምትመጣው። ለዚህ ለሀገራችን ውጥንቅጥ መጥፋት ዋነኛው ተጠያቂ ራሱን የረሳ 21ኛ ክፍለ ዘመን ጀኔሬሽን ነው ብዬ ነው የሚያስብ። ለማለት የፈለኩት ምንድን ነው፣ ኦሮሚያ ክልል አንድ አይታይ ነው ወላይታ ላይ ፕሮፌሰር መስፍን ወዳጆ አሁን ስልጣን ተሰጥቶት መናገር ትቷል። የወላይታ መብት ጉዳይ ተከራካሪ ነው እና ሲናገር ምንድን ነው ስለ ቀድሞ ስርዓት ምኒልክ 150 ወላይታን በባርነት 150 ሺህ ወላይታን በባርነት 100 ሺህ ወላይታን ብልቱን ቆርጦ በሚስቱ አቻዎች አንቃ አስቀመጠ ይላል። የመቀሌን የፌደራሊስት ኃይሎች ስብሰባን ማለት ይችላል። ገብቶሃል? ማን ነው የአክቲቪስቱ ነው የሚለው ፕሮፌሰር መስፍን ወዳጆ ወላይታ ነው ስልጣን ይዟል። ረዳት ፕሮፌሰር አሰፋ ወዳጆ ያዝልኝ። ለእኛ ለአዲሱ ጀኔሬሽን ነው የነገርኩ። ለመፍትሄ ሀሳብ ነው የጠራው። ኦሮሚያ ክልል ካየ ምኒልክ መጣ ከተባለ 150 ወላይታ በባርነት ያጠፋ 150 ሺህ፣ 100 ሺህ ወላይታ ደግሞ ብልቱን ቆርጦ በሚስቶቻቸው ላይ ያስቀመጠ ስርዓት ከሆነ ምኒልክ መጣ ሲባል ከመቶ ዓመት በፊት የሞቱትን እንበል የሀገራችን መሪ ስለነበሩ ቅሬሬ አፈር ሆነ አሉ አይነሱም። ይሳቸው እንግዲህ ኢየሱስ ከመጣ ካነሳቸው ነው እንጂ ይሄን ሀሳብ ተቀብሎ ምኒልክ መጣ ሲባል ዱላ ይዞ በሚሊዮን የሚቆጠር ወጣት አስፋልት ላይ እየሮጣ የሚፈልግ ጀኔሬሽን ነው ተፈጠረ። ምኒልክ መጣ ከተባለ ዱላ ይዞ ፋት የኛ ነው ማለት ነው። ያስክ ነው። ደቡብ ክልልን በተመለከተ ደቡብ ክልልን ያፈረሰው መንግስት አይደለም። ሀዲያ የራሱን ክልል ጥያቄ እየጠየቀ ነው። ጉራጌ የራሱን ክልል ለመሆን ጥያቄ ነው እየጠየቀ ያለ። ወላይታ እንደዛው፣ ጋሞም እንደዛው ማለት ነው። መያዝ አለብኝ ማለት ነው። ይሄ ሽመልስ አብዲሳ ወይም እንትና ማነው አባዱላ አይደለም ያፈረሰው። የኛ ጥያቄ ነው፣ አልተመለሰልንም። ለምንድን ነው አልተመለሰልንም? ነው ህገ መንግስቱ የጋራ እስከሆነ ድረስ ኦሮሞ ኦሮሞ ተብሎ ከተጠራ፣ አማራ አማራ ተብሎ ከተጠራ፣ ትግሬ ትግሬ ተብሎ ተጠርቶ ክልል ከሰጠው፣ አፋር ከተባለ እኔ ሀዲያ ነኝ፣ ሀዲያ ሊባል ይገባሉ። ዛሬ ወስኜ የገባውበት አንዳንድ ነገሮች ነው። ቅድም ስለ የሀገራዊ መግባባት ትርክቶችን ለማጥፋት እያልክ ነው።
ትርክት በንግግር ደረጃ ሳይሆን በተግባር የተደረጋል። በተግባር መጥራት ይችላልው ጎሳዎችን የኔን ጎሳዎች በተግባር የጠፉትን የጠፉትን በተግባር የጠፉትን ኦሮሞ ነው ንገረኝ ውሸት ከሆነ ደግሞ ዲባንክ ያደርጋል ችግር የለም መሸራ አንድ ባል መሸራ ባል አንድ የና ጁናዲን ሳዶ በሰ አምባሎ የከማልጋልቹ በሰ አድያ ናቸው ወራራ አድያዎች ናቸው ዶዳ አድያዎች ናቸው አቡሬ አድያዎች ናቸው ሻማና አድያዎች ናቸው ከናፈራቸው እነዚህ ሀዲያዎች መቼ ነው ወደ ሮማ ተጠቃለሉት መቼ ነው ሮማ የሆኑት በሚሊክ ዘመቻ ጊዜ ለዛ የኦቤን ባለስልጣን ትልቁ ባለስልጣን ማለት ሰውየ ለሚሊክ እንትን ምስጋና ነው ያቀረበው ባለን አርሲን እስከ ሶማሌ ድረስና የወለጋና የጅማ መሬቶችን ሊናገኛ ቻልነው በሚሊክ ዘመቻ ነው ብለ ያዘለ ቪዲዮን አቀርብላለሁ ሀገራዊ መግባባት ሲባል ኦሮሚያ ክልል የሚገኙ 9 ጎሳዎችን ሀዲያዎችን አርሲና ባሌ ዙዋይን ይዞ ያሉትን አሁንም ወንዶገነት ላይ ሀዲሳ ቢናገሩ አሉ ዙዋይ ለሀዲሳ ቢናገሩ አሉ ሀዲሳ ፈናዲሳ ነው ሀዲያ ባዲያ አይደለም ተዳደሩት ይመልስልኛል ወይ ያዝልኝ ስለ ቁጡት ቁረጣ ሲናገር እኔ ሊያነሳ አልፈልግ ምልክ ፕሬዝዳንት ነበር ወይ ንጉስ ነው ያገር ማሪ ነበር የሱ ኢታማጆር ሹም ማን ነው ዛሬ አብይ ነው ቃታ የሰባይ ተኮሳሉ የሱ ጫፍጫፊ ጀነራል ማን ነው ደቡብ ብሔር ብሔረሰቦችን ይጨፈጨፈ የቀጠቀጠ ኢታማጆር ሹሙ ጎበነዳጭ ነው ለምንድን ነው በአማራ በኩል ሚሊክን ካነሳችሁ በኦሮሞ በኩል ጎበነዳጭ ማተነሱት ለማተነሰም እኔ ዛሬ ማለሳ እንድታነሳ አይደለም ይሄ የሞት ሐሳብ ነው እኔ በጭንቅላቴ እንደላል ፈል መፍቴ ላይ እንምጣ አሁን ያለው ለሀገራችን መፍቴ ማምጣት ያለብን ችግሩ ነው ተሸንፈናልኛ የተሸነፈ ጀነሬሽን የአማራ እናት ሲትገደል እኔ ዘፍናለሁ የኦሮሞ እናት ሲትገደል እኔ ዘፍናለሁ ከፍተላለሁ ايه ادلا اني هديه لجنا يا امارا انات حمام يني انات حمام هونو خالتاي يا اورمو انات حمام يني انات حمام هونو خالتاي يا تيغري انات حمام يني انات حمام هونو خالتاي كهومانيتي سلا وطن سوليوشن مامطا تمنيتي اني تاتيكي عشان يفالو تلاله وشات نو حتى شنفم تيتقيني زكو سدتانيا نبات 40 جنبو 7 ناونيك بابا هدو اجي تنساق ايرو سيجامر ጎንደር ላይ ኮፋኖ ተነስተ የኦሮሞ ደም የኔ ደም ነው ብሎ ተነስተ ጥምረት ፈጥሮ ባብሎን ግን በተባለኮ በአማራና በኦሮሞ ማከል በትግራይ በኢትዮጵያ ማለት በኢሃዲግ ፖለቲካ ተሰራ ግንብ ነው ይሄን ግንብ ያፈረሱ ገዱና ለማ ፋቀኑና ፋኖ ይሄን ግንብ አፍርሶ ሄዶ ሃይቅ ላይ እንቦጭ ሲለቅሙ አንድነት ሲፈጥሩ የተሰራውን ማስቀጠል ያልቻለ ጀነሬሽን ዛሬ ምንሊክን ሲንጠራ ማፈሪያ አይሆንብንም ወይ? ከምንሊክ ጋር ባለባት ያድያ ባለባት አልነበረም ወይ? የወላይታ ባለባት አልነበረም ወይ? የኦሮሞ ባለባት አልነበረም ወይ? የስልጤ የጉራጌ ባለባት አልነበረም? እ? ደቡብ ደቡብ የምትሉት? ደቡብ ይያለሽ አሁንም በቅጣጫ ነው እኮ የተራኛል በቅጣጫ ተጥራኝ። አንዴ ጋር ሀገር እንድኖረን ከፈለክ የኔ የተወሰደብኝ አለ ተቀበል። እናንተ ትንሽ ከፍ ብላችሁ ያላችሁ ኃይሎች እኔ ለማኖር ስል ከነስተቲ እየነገርከኝ ስተቲን መቀበላለሁ ካልተቀበልኩ አሁን በኮሜንት እንደምትናገር ዝም ብለ ተሳደበኛል ከነስተቲ ስተቲ ያለ ያውቅ መቀበላለብኝ መጋጥ አለብኝ መጠጣት አለብኝ ከነስተቲ ይሄን ፖለቲካ ማስቀረት አለብኝ የታጠቁ ኃይሎች መፍትያ ታምጡም ድሮን ቢገዛ ኒኩሌር ኢትዮጵያ ኒኩሌርን ቢትታጠቅ ምደግፈው እኔ ሱዳንን ለማመለስ ግብጽን ለማመለስ ሶማሌን ለማመለስ በነታጥቅ ኒኩሌር በነታጥቅ ኒኩሌሩንም በአፍሪካ ላይ በዛ ጎረቤት ተገሮቻችን ላይ በአረብም እንድንጠቀም አልፈልግም ምክንያቱም አጥፊ ስለሆነ የሰውን ዝርያ ስለሚያጠፋ ለማስፈራራት በነታጥቅ ለዋላነትሽን ለማስከበር ከዛ ውጪ አንተ እኔ የበለጥኩ ፌደራሊስት ነኝ ብለህ ልታወራ አንተውስ ያሉ ቁስሎች ሲነሱ መቀበል አለብኝ ይሄ ፒስ ነው ይሄ በአራድነት አይደለም በየዋ ፖለቲካ ኦሮሚያ ክልል 30 ሚሊዮን አድያ አለ 10 ጎሳዎች ግማሹ አዲስ አበባ ላይ ግማሹ አፋር ኦሮሞ ነገር አኑሬ ሀርማሙራ ሲትናገር ሀራርጊዎች ሙሉ ሙስሊም ናቸው ባሌና አርሲ ነበሩ እስላሚክ እንግዳ ባሌ ሙሉ ሙስሊም ናቸው
በምኒልክ ዘመቻ ክርስትና ተቀበል አትቀበል አልቀበልም ነው ጦርነቱ ተደረገ። ቅድም የጠቀስኩ 10 ጎሳዎች አሁንም በአርሲ ነው የሚገኙት ነው ለለ እነሱ ተማልምሎ ተላይቶ ነው ኦሮሞ ብቻ ተገደለው አኖሌ የኔ ሀውልት ነው ይያልኩ ነው ገብቷል አይደለም ሀቄ ተደብቆብኛል ይሄ ግፍ ነው አውጡልኝ ያዝልኝ ነው ይያልኩ ለሀገር መፍትሄም ይሆነው ኦነግ 155 ታግሏል መፍትሄ አላመጣም ታጥቃል አርባኞች ግን ቦሰባት ላይ ታጥቃል መፍትሄ አላመጣም ቲፒኤልኤፍ ታጥቆ ደርግን አሸነፉ ወተጣጣጦ መፍትሄ አላመጣም ተማልሰ 1 ሚሊዮን የትግራይ ወጣት ነው ገበርከው 1 ሚሊዮን የትግራይ ወጣት ነው ገበርከው ረሃብተኛ ነው የትግራይ እናት ደምን ባያለቀሰች ነው ዛሬ እኔ ዘመነ ካሴ ቢሆን ዳስውራም ሰበስብልኝ ጋምዛብ ለአማራ ክልል ገባ ነግዶ ለምኖሩ እናቶች ገባ አትውጡ ያድማ ለማምጣት ምግብ ነው ምገዛላችሁ አማራ መንግስትን ጠብርግፍ የሚታደርገው ዛሬ ተቀይሯል የንጉሱን ስርዓት የቀየረው ትጥቅ አይደለም ማሬት ለራሹ የወጣቶች እንቅስቃሴ ነው ኢሃድግን አፈራ ባለው የወጣቶች እንቅስቃሴ ነው ባባዶ እጅ ወጥቶ ማለት ይሄን መንግስትን ከስቶ ማረም የምትችለው በትጥቅ አይደለም ትግልን ህዝባዊ አላደረግም አማራ ክልል ላይ ህዝባዊ አላደረግም ኦሮሚያ ክልል ህዝባዊ ትግል አላደረግም እኛ ደቡቦች ለምን ነው እንደግፈው ማለት ታዲ ግልጹን ንገሪ ማንንም ማይደፍረው ማለት የደቡብ ክልል ታላቋ የትግራይ ክልል ካርታ ተመስርቷል ታላቁ የአማራ ክልል ካርታ ተመስርቷል ታላቋ የኦሮሚያ ክልል ካርታ ተመስርቷል እኛ ደቡቦች ለቅርጫ የተዘጋጀን ዛንግ ሳንጋዎች ነን ሳንጋ ነው ደቡብ ክልል ለቅርጫ የተዘጋጀ ሶስቱም ክልል ትግራይ ቤንሻንጉል ጉሙዝና ጋምቤላን ይዞ መሄድ ከሆነ አማራ ከዛ በኩል ይቻለው ይዞ መሄድ ከሆነ የቀረው ደቡብ ክልል ስለሚዋጥ በየጫካ የሚዘፍነው ኃይል ስለሚቀጠቅጠን ያለን አማራጭ በፋራም በአራዳም ይሄን መንግስት ማስቀጠል ህገ መንግስቱን ማስቀጠል ህገ መንግስቱን ማስቀጠል እሺ ሰዓት ይያለቀ መሰለኝ ህገ መንግስቱን ለማስቀጠል ስንል ከመንግስት ጋር እንቆማለን መንግስት የሚባል አካል ከፈረሰ ሀገሪን ለመከፋፈል የተነሱ ኃይሎች ወላይታን ወላማው አረጉታል ቤተ መንግስት ውስጥ ጠጅ ያስጠምቁታል እንጨት አስፈለጡታል ሀዲያን ጉሌ ያረጉታል መሬት ያስቆፍሩታል ገብቷል አይደል ስለዚህ ያለን አማራጭ አሁን ያለው የሰራውን ግንብ ፎቅን በየቀኑ እየሰራ ማፍረስ ሳይሆን ሲታቲን ያረምክ ቢትከት ህገ መንግስቱ ላይ ያሉ ችግሮችን ለማረም በጋራ ቢንሰራ ቦርደር ክሮስ ሆነ ወጣቶች እንዴ የምንገናኝ ፖለቲካ የለንም እኔ ከአማራ ልጅ ጋር ከሮሞ ልጅ ጋር ቦርደር ክሮስ ግንኙነት አንደኛ ክለጃም ጄኔሬሽን ላይ በአንድ መድረክ መወያየት ፈልጋለሁ ቅድም ያመጣቸው ሰዎች ሲድብ ነው ከተመስገን ውጪ ሀዲያ ስለሆነ ደጋፍክለት ነው ሲድብ ነው እንከ ሰላምታ ሲድብ ነው ያደረጋችሁ አላችሁ ለህዝባችን አይጠቅም እዚህ ቤት ከመጣን አንድ ማፍቲያ ሰባ አስቀምጠን ማይዳለብን ማለት ነው ወይይቱን በሶስት በሁለት ከፍ አድርገዋል አሁን በሱ ከፍታ ነው መብረር ያለባቸው ያነሳቸው ነጥቦች አሉ እናየለች እናየለ እነከበደ ፕሊስ እርግጠኛ ካልሆናችሁ እውቀት እንዳላችሁ እንዳትልቁ እንዳትልቁ ገብታችሁ ከታች ካለው ሰው መልስ ለመስጠት ነው ከጎን ላለው ነው ብላችሁ ሌላ ሌላ ቦታዎች ሄዳችሁ አደፍርሱ ካልሆነ እዚህ ታፕታፕ እያደረጋችሁ ስሙ አሁን ወይይቱ መስመር ያዘ ነው በዚህ ደረጃ ነው መወራት ያለበት ኦኬ ወንድሜ እንትን አግራ ሙላት ወንድሜ ደግሞ ቀጣዩ 8 ደቂቃ ያንተ ነው እስኪ ምትልኝስ ነው ኦኬ አመሰግናለሁ አሁን የተነሱ ሐሳቦች ወንድማችን የሐዲያው ልጅም ሐሳብ አንስቷል እንግዲህ የኦሮሞ ህዝብ ከሲዳማ ህዝብ ጋር ይዋሰናል የአርሲ ህዝብ ከሐዲያ ጋርም እንዲሁም ከሶማሌ ጋርም ይዋሰናል በጣም ሰፊ ነው የአርሲ ህዝብና የሚዋሰኑ ህዝቦች ሊጋቡ ይችላሉ ሊዋለዱ ይችላሉ አብሮ ይኖራሉ አሁን ለምሳሌ አርሲና ሲዳማ በዛ በወንዶ አከባቢ ላይ ተጋብተው አንዱ ያንዱን ቋንቋ ይችላል አንድ ላይ የሚኖሩበት ሁኔታ ነው ያለው ስለዚህ ምክንያቱም ህዝቡም ደግሞ ሁሉም ህዝብ ኩሽ ነው አንድ የሆነ ህዝብ ነው ይሄ ህዝብ ካያቸው ቋንቋቸው ራሱ ይቀራረባል ቋንቋችን ራሱ ይቀራረባል የሀዲያና የኦሮሞ እንዲሁም የሲዳማ ሶ እነዚህ ህዝብ ብዙም እንዲህ መሐላቸው ላይ ልዩነት ፈጥረ የሌላን በጥላቻ የሚያራምዱትን አካል ሐሳብ ለማራመድ መሞከር ይሄ ስተት ነው ለምሳሌ ኦሮሞ አርሲ ኦሮሞ የሆኑ ኦሮሞዎች እኛ ኦሮሞ አይደለንም ሀዲያ ነን ብለው ራሳቸውን መግለጽ ይችላሉ
ሀዲያ አትፉን ያለው አካልም የለም። ግን እሱ ባለው ደረጃ እንደዛ ያለ የተሰለቀጠ ሀዲያም የለም አርሲ ውስጥ። ይሄ ሊሰመርበት ይገባል በመረጃና በማስረጃ። እንዲሁም ህዝቡ ስላለ ህዝቡ አለ። ለምሳሌ ኦሮሚያ ውስጥ ያለ አማራ አማራ ነኝ የሚለው አማራ ነው። ኦሮሚያ ውስጥ ያለ ትግሬም እንደዛው ነው። ኦሮሚያ ውስጥ ያለ ሀዲያ ሀዲያ ነኝ የማይልበት አይ እኔ አርሲ ነኝ የሚልበት እሱ አሁን አንስቷል። ትላልቅ ሰዎችን ጁኔዲ ሳዶን አንስቷል፣ ከማል ገልቹን አንስቷል። እነሱን መጠየቅ ነው። ሌሎችም አሉ። ሀዲያንን ካሉ እንስማማለን። ያው በጣም ብዙ ስላሉ ማለት ነው። እና እንዲህ ያሉ ኮንትራዲክት የሚያደርጉ ነገሮችን ማንሳት ትንሽ ለእኔ ሚዛን አይደፋልኝም። ለማንኛውም ጥናት ማድረግም ይቻላል፣ ግን ውሸት እንደሆነ መረዳት ያስፈልጋል። ይህን ስል ግን ተጋብቶ አንድ ላይ የሚኖር ኦሮሚያው እንግዲህ ብዙ ብሔሮች አሉ። የምጠይቃቸው ለምሳሌ ጠናስጥልኝ ጀነራል ከማል ገልቹ በብሔር ኦሮሞ እውነት ይባላል፣ ግን ሀዲያ ናውት እየተባለ ከጀርባ ይወራል። ይሄ ምን ያህል እውነት ነው ብለን የምጠይቃቸው እንዴ መሰለ ቴዲ ሀዲያ ናቸው እያለ ነው አደለ? ሀዲያ መሆናቸውን ከህዝቡ ነው እንጂ ከሱ አይደለም። እኔ አሁን የምፈልገው ለምሳሌ ከህዝቡ ነው እንጂ ከሱ አይደለም። ለምን መሰለ ቴዲ ከህዝቡ እሱ ካላቸው ጎሳዎች እሱ ካላቸው ህዝብ እሱ ስማቸውን ካነሳቸው ታዋቂ ህዝቦች አሁን የኦሮሚያ ክልል ፕሬዝዳንት የነበረው ጁኔዲ ሳዶም፣ ከማል ገልቹም ሌሎችም አሉ። እሱ የጠራቸው እንግዲህ ብዙ ናቸው። እና እነዚህ ህዝቦች አሉ። እነሱ ማንነታቸውን መግለጽ ይችላሉ። አይ ማንነታቸውን ደግሞ ስለሚያውቁ ይሄ ብዙም የሚያጠያይቀን አይደለም። ሜቢ ሌላ የፖለቲካል ትርፍ ካልፈለክ በስተቀር ይሄ ብዙም የሚያነጋግር ነገር አይደለም። ነገር ግን ኦሮሞና ሀዲያ ተጋብቶ ይኖራል። ኦሮሞና ሲዳማም በብዛት ድንበር አካባቢ ስላሉ ይሄን ልክድ አልችልም። ሌላው ነገር ቅድም ስለ ዛሬ እንግዲህ አጀንዳችን ደቡብ ላይ በስቷል። ደቡብን እንግዲህ ሁሉም ስለ ደቡብ ያወራል። ስለ ልዩ ኃይል ተነስቶ ነበረ። ልዩ ኃይል ሁሉም ክልሎች ኦሮሚያ ክልልም ልዩ ኃይል አሰልጥኖ ነበረ። ሁሉም ክልሎች ልዩ ኃይልን አፍርሰዋል። ኦሮሚያ ክልል ላይ የልዩ ኃይል አደረጃጀት የለም። ልዩ ኃይል ወደ መደበኛ ፖሊስ፣ ወደ ፌዴራል ፖሊስ እና ወደ መከላከያ እንዲቀላቀሉ ነው የተደረገው በምርጫቸው። በዛ መሰረት ኦሮሚያ ክልል ላይም ፈርሷል፣ ደቡብ ላይም፣ ሶማሌ ላይም፣ አፋርም፣ የትም ልዩ ኃይል የሚል መዋቅር በአሁን ሰዓት የለም። አለ ብለው የሚያሰሩት ይሄ ስህተት ነው። ከመረጃ ማጣት ወይ ደግሞ ዝም ብሎ ከመዋሸት የተነሳ እንጂ ሌላ ነገር ምንም የለው። ልዩ ኃይል በአሁኑ ሰዓት ኢትዮጵያ ውስጥ የለም። ይህም ማመን ያስፈልጋል። ደቡብ ደግሞ ከሌላው የኢትዮጵያ አካባቢ ተለይቶ ልዩ ኃይል የሚያጠነክርበት ሜቢ በዛ ምክንያት በዛ ሰበብ ሌላ ማደራጀት ይቅርታ፣ የምትገቡ ሰዎች ያው ታውቃላችሁ የቤቱን ሕግ መናገር አይጠበቅብኝ፣ ምን ማድረግ እንዳለባችሁ የምታውቁ ይመስለኛል። እሺ ሙላት ቀጥል። ሶሪ። እሺ። እና ደቡብ ውስጥ ምንም ልዩ ኃይል የሚያስፈልግበት ምንም ምክንያት የለም። ምክንያቱም የደቡብ ሕዝብ በመጀመሪያ ብዙ ብሔር ብሔረሰብ ነው ደቡብ ውስጥ ያለው። በአንድ ክልል ስር ተዋቅረው ደቡብ ክልል ተብለው ይኖሩ ነበረ። ከዛ ግን በጥያቄያቸው መሰረት ለምሳሌ ሲዳማ ክልል ምርጫ ቦርድ አውቆ የፌዴሬሽን ምክር ቤት አውቆ ሪፍረንደም ተካሂዶ ምርጫ ተካሂዶ የሲዳማ ክልል ምርጫውን አሸንፎ ክልል ሆኗል። ሌሎችም በዛ መሰረት ነው ሪፍረንደም አካሄደው ነው። አሁን እዚህ ጋር እንደሚለው አባዱላ እከሌ ወስኖለት እንደዛ አይደለም። ህዝቡ እያንዳንዱ ህዝብ ለምርጫ የደረሰ መርጦ ነው። እዛ አካባቢ ላይ ያሉ ራሳቸው መናገር ይችላሉ። በሪፈረንደም ነው ወደ ክልሎች ሊፈጠሩ የቻሉት። ስለዚህ ደቡብ ክልል ላይ አሁን እዛ ጋር ቅድም ደቡብ ክልል ምንም አይነት ስልጣን ሊይዝ አይችልም እያሉ ደቡብን እያጣጣሉ፣ ደቡብ እኮ ትላልቅ ስልጣን ላይ ነበረው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የደቡብ ልጅ ነው።
ዛሬ አሉ ከስልጤ ከጉራጌ ከወላይታ ከተለያዩ የደቡብ ብሔር ብሔረሰብ ውስጥ የወጡ በከፍተኛ ደረጃ በሀገር ደረጃ ሀገሪቷን እየመሩ ያሉ አሉ። እንዲሁም ደግሞ የራሳቸውን ክልል ራሳቸው ናቸው የሚያስተዳድሩት። ለምሳሌ ደቡብ ውስጥ ያሉ ክልሎችን ከኦሮሚያ ሄዶ የሚያስተዳድር የለም። ሲዳማን ከኦሮሚያ ያስተዳድር። አዲሱ የተመሰረተውን ክልል ከኦሮሚያ ሄዶ የሚያስተዳድር የለም ወይም ከአማራ ራሱ ያከባቢው የዛ ክልል ተወላጅ የሚያስተዳድር ሰው ራሱን ያስተዳድራል። በሀገር ደረጃ ደግሞ እንደ ሀገር የሚኖረውን ውክልና ይኖረዋል። ጠቅላይ ሚኒስትርም መሆን ካለበት ይሆናል። ይሄ ምንም ደቡብ ስልጣን እንደተነፈገ ተደርጎ የሚወራበት ሁኔታ በፍጹም ትክክል አይደለም። ሌላው ነገር ብዙዎች ኦኬ ብዙዎች ኢትዮጵያዊነትን መለኪያ አድርገው የሚቆጥሩት የሆነ አንድ ቋንቋ አማርኛ በመናገር ብቻ ጥሩ ኢትዮጵያዊ አድርገው ራሳቸውን የሚቆጥሩ አሉ። ነገር ግን እኔ አሁን አማርኛ፣ ኦሮምኛ፣ ትግረኛ፣ ሲዳምኛ እናገራለሁ እና ሌሎች ግን አንድ ቋንቋ ብቻ ተናግሮ ጥሩ ኢትዮጵያዊ መሆን ይፈልጋል። ልጆቻቸውን ሲያሳድጉ ብዙሃነትን ህብረ ብሔራዊነትን ልጆቻቸው እንዳይላበሱ ሌላ ቋንቋ እንኳን የመማር እድል ያላቸው ልጆች እንዳይማሩ አንዳንድ ቤተሰቦች ግፊት አድርገው ልጆቻቸው ወጣ ብለው መግባባት እንዳይችሉ አድርጎ ያሳድጋሉ እና ይሄ በጣም ስህተት ነው። ኢትዮጵያዊነት ማለት ሁሉን ያቀፈ ሁሉን የሚመስል ነው። ስለዚህ በአንድ ቋንቋ በአንድ ባህል ኢትዮጵያዊነትን መለካት ትክክል ይሆናል ብዬ አላስብም። ግን አንድ ቋንቋ ብቻ የመናገር እድል ያላቸው አዎ ምንም ማረግ አይቻልም። ቴንክ ዩ በሚከተለው ይመጣል። አይ የክልል ጥያቄውን አስመልክቶ ይሄ የአንድ ሺህ ዓመት ወይ የአምሳ ዓመት ታሪክ አይደለም፣ የትላንት ታሪክ ነው። እኛም ዜናዎቻችሁን ስንጽፍ የተናገራችሁትን ንግግሮች ሁሉ ስናስተጋባ ትላንት በእድሜያችን አሁንም እየሆነ ያለውን እያየን ያለውና አንዳንድ ጊዜ በአይን የሚታዩ ነገሮችን ከካዳችሁ በአይን ያልታዩ ነገር ግን እውነት የሆኑ ነገሮችን እንዳትታመኑ ልትደረጉ ስለምትችሉ እንደዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። ደቡብ ክልል ውስጥ ያሉ በዞን የተዋቀሩ በክልል የመደራጀት ጥያቄ ሁሉም በራሳቸው ነው የጠየቁት በራሳቸው። እንደውም ደግሞ የትግላችን ውጤት ነው እያሉ ነው ሲናገሩ የነበረው እና የፌዴራል መንግስት ገብቶ አይደል ሌላ እንትኑ ላይ ሌላ በጀት አሰፋፈር ላይ እሱ ሌላ ነገር ነው። በጀት ላይ ምናምን መድሮ ተፈጽሟል ምናምን እሱ ሌላ ነገር ነው። በተለይ ግን በተረፈ ግን የክልል መዋቀሩ ጥያቄ በራሳችሁ አቀንቃኝነት በራሳችሁ የሆነ ነው ለማለት ያህል ነው። ሁለት አይ ቲንክ አንድ እህታችን ገብታለች፣ እንኳን ደህና መጣሽ። ራያ ወንዲውን ሴት አላወቅኩም። እንኳን ደህና ቆያችሁ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። አለን ዞሮ ይሰማል። የፖለቲካ አስተላለፍ ሴት ነው። ምናልባት የግለሰብ አቀንቃኝ ነሽ፣ የግሩፕ ነሽ፣ የቸርች ነው? የዜጋ ፖለቲካ ነው። ግን ያው የብልጽግና ደጋፊ ነኝ፣ ጭፍን ደጋፊ አይደለሁም። አለ ትንሽ ገለጥ አረግሽ ያረግሽ ምታይ ነሽ መሰለኝ። ስድስት ወር በኋላ ነው እዚህ ቤት ያስገባከኝ። አልወጣም ለስድስት ወር አግብቼም ጭምር ነው የምወጣው ከዚህ ቤት። ትግሉ ግን እንዳይጠለፍ እየተጠቀለ ከላይም ያለው የብልጽግና ሰው ስለሆነ ምናልባት በሀሳብ ከተጣጣማችሁ አይታወቅም። ውሃ አጣጭሽ ማን ሊሆን እንደሚችል። ቴንክ ዩ ስለመጣሽ። ራያ ይሰማል? ራያ